የተወደዳችሁ በመላለም ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች ትኩስ መረጃ ይዘንላችሁ ቀርበናል በቅድሚያ ሰበር መረጃ ኢራን በአንድ ሳምንት ጊዜ ውስጥ ቢያንስ አንድ የኒውክሌር ቦምብ ሊኖራት እንደሚችል ተገልጿዋል የተባበሩት መንግስታት የኒውክሌር ተቆጣጣሪ ድርጅት ዛሬ ለኢስራኤል ከባድ መርዶ አሰምተዋል አንድ ስማቸው እንዲጠቀስ ያልፈለጉ የድርጅቱ ባለስልጣን ብታምኑም ባታምኑም ኢራን በሳምንት ጊዜ ውስጥ የኒውክሌር ሀገር መሆን ትችላለች ብለዋል ኢራን ከቅርብ ጊዜ ወዲህ ከኢስራኤል ጋር የገባችበት ወታ ሀገሪቱ የኒውክሌር ጦር መሳሪያ መታጠቅ ሩጫን ፍጥነት በመጨመር ከፍተኛ ግስጋሴ ላይ እንድትሆን አድርጓታል ከአንድ ወር በፊት የአሜሪካ ውጭ ጉዳይ ሚኒስትርና ሲአይኤ ኢራን በሳምንታት ጊዜ ውስጥ የኒውክሌር ጦር መሳሪያዎች መስራት ትጀምራለች ብለው አስጠንቅቀው እንደነበር ይታወቃል አሁን ከወደ ቴራን የወጡ ሪፖርቶች አሜሪካ ስጋቷ እውነት ነዋስ አስብለዋል ቴራን በአንድ ሳምንት ጊዜ ውስጥ ቢያንስ ቢያንስ አንድ የኒውክሌር ቦምብ ይኖራታል የወጣውን አስደንጋጭ ሪፖርት ተከትሎ ኢስራኤል ከፍተኛ ስጋት ውስጥ ተብሎ ተብሏል ኔታኒሁ በዛሬት ባሳሉት መልእክታቸው የአያቶላ አገዛዝ ጦር መሳሪያ ለመታጠቅ ተቃርቧል ብለዋል ኔታንያሁ ኢስራኤል ለህልውና ስጋት የሆነ ኃይል ኒውክሌር ሲታጠቅ ዝም ብለን አንመለከትም ሲሉ አስታውቀዋል ጊዜው ሲደርስ የኢራን ኒውክሌር ጣቢያ ይወድማል በማለት መናገራቸውን ታይምስ ኦፍ እስራኤል ዘግቧዋል ይህ ኢስራኤል በቅርቡ በኢራን ላይ የአየር ጥቃት ከሰነዘረች በኋላ ኢራን የኒክሌር ጦር መሳሪያ እቅዷን ይበልጥ እንደገፋችበት ተነግሮዋል ይህም የሶስተኛ የዓለም ጦርነት ስጋት ከፍ እንዲል አድርጎታል በኢራን ዋና ከተማ ቴራን የሐማስ መሪ ተገድለው የሀገሪቱ ድክመት ይፋ ከወጣ በኋላ ኢራን የኒክሌር የጦር መሳሪያ ብቸኛዋ መዳኛዋ አድርጋለች በማለት ወታደራዊ ተንታዮች ገልጸዋል በቦስተን ዩኒቨርሲቲ የታሪክ ምሁርና አጥኝ የሆኑት አራሽ አዚዚ ኢራን የኒኩሌር መሳሪያዎችን ለማግኘት ትኩረት ካደረገች አንዳንድ አስቸጋሪ ሁኔታዎች ሊኖሩባት እንደሚችሉ ሚረር ገልጸዋል የኢራን አገዛዝ የጸረ ኢስራኤል ምልሻዎችን ጥምረት ለመገንባት በቢሊዮን የሚቆጠር ዶላርና አስርት ዓመታትን ፋጅተዋል ብለዋል ስለዚህ አሁን ስትራቴጂውን ለመቀየር ቀላል አይደለም በማለት ተናግረዋል ይህ በእንዲህ እንዳለ የሳትላይት ፎቶዎች የኢስራኤል በቀል ጥቃት ኢራን አብዮታዊ ጥበቃ የሚሳይል ሰፈርን እንዳወደመ አሳይተዋል ኢስራኤል በኢራን ላይ ስነዘረችው ጥቃት ባላሲኝ ሚሳይሎችን በሚገነባ የጠፈር ፕሮግራም ውስጥ ሮኬቶችን በሚያስወነጭፍ የጦር ሰፈር ላይ ውድመት መረሱን አሳይተዋል ሲል ታይምስ ኦፍ ኢስራኤል ዘግቧዋል ጦር ሰፈር ላይ የደረሰው ጉዳት ኢስራኤል በቅዳይ ማዳ ላይ ስለ ጥቃት አዳዲስ ጥያቄዎችም እንዲነሱ አድርጓል ተብሏል እስካሁን ድረስ በጥቃቱ በኢራን ስለደረሰው ጉዳት መረጃዎች በዝርዝር ሳይወጡም ቆይተዋል ኢራን በጥቃቱ መጥነኛ የሚባል ጉዳት እንደደረሰባት አምናለች ኢስራኤል ግን በኢራን ላይ ደረሰው ጉዳት እጅግ ከፍተኛ መሆኑን ገልጻለች በተጨማሪም ጥቃቱ ኢራን ጠንካራ ነዳጅ ያላቸው ባላስ ሚሳይሎች ማምረት ችሎታን ሊገታ ይችላል ተብሏል ቀደም ሲል በቴራም አቅራ በሚገኘው ሁለት ወታደር ቤዞች ላይ ተገኘ ሳተላይት ፎቶግራፍ ኢራን በባላቲ ሚሳይሎች አምራችነት የምትቀባቸው ቦታዎች እንደ ወደሙ አሳይተዋል ኢራን የሚያጠናው ዓለም አቀፍ ስትራቴጂክ ጥናት ተቋም የሚሳይል ኤክስፐርትና የምርምር ባልደረባ የሆኑት ፋቢያን ሂንዝ የኢራን የሚሳይል ማምረቻዎች መውደማቸውን ሙሉ በሙሉ እርግጠኞች አይደለንም ብለዋል ምስሎች በሻሩድ ቤዝ ላይ የወደመ ቁሳቁስማ ቁስ ማሳ ከፕላኔት ላፕስ የተወሰዱና የተመረመሩ ከፍተኛ መጠ ያላቸው ሳትላይት ምስሎች ከኢራናዊቷ ዋና ከተማ ከቴራን በሰሜን ምስራቅ 37 ኪሎ ሜትር ርቀት ላይ የጦር ሰፈር ማዕከል ጉዳት እንደደረሰበት አሳይተዋል ትልቅ ህንፃ እንደ ወደመ ያሳያሉ ሲልም አፍፒ ዘግበዋል በአካባቢ ተሽከርካሪዎች ሲሰባሰቡም ታይተዋል ምናልባትም ጉዳቱን የሚመረምሩ ባለስልጣናት ሳይሆኑ አይቀርም ተብሏል በአቅራብ በሚገኘው ዋነኛ በር ላይ ከውትሮ የበለጠ መኪኖዎች ቆመው እንደነበረም ተገልጿል ከዋና ህንፃ በሰለቡ በሚገኙ ሶስት ትንሽ ህንፃዎች ላይም ጉዳት መረሱ ተገልጿል ኢራን ከቅርብ ርባት ወዲህ በግቢው አዳዲስ ህንፃዎችን ስትገነባ ቆይታለችም ተብሏል በሌላ መረጃ ኢራን የጦር መሪ ቴራን በኢስራኤል ላይ ብዙ የተስፋ ቃል መሰል ጥቃት የመሰንዘር አቅም እንዳላት ገልጸዋል የኢራን የመከላከያ ምንስትር ጀኔራል አዚዝ ናስር ዛዴህ ኢራን በሚያዛ ወር ግዛት ላይ ያነጣጥረውን አይነት እውነተኛ ቃል ኪዳን መሳሰሉ በደርዘ የሚቆጡ የበቀል ጥቃቶችን ማድረስ እንደምትችል ገልጸዋል የኢራን መከላከያ አቅም ከፍተኛ ነው ሲሉ መናገራቸውንም ፕሬስ ኢራን ከ መቶ የሚበልጡ ሚሳይሎችና ሰዋል በአውሮፕላኖችን በመተኮስ የበቀል ጥቃቶችን በኢስራኤል ላይ እንደሰነዘረች ገልጸዋል ባለስልጣኑ በእውነተኛ ቃል ኪዳን ሁለት ወቅት የተኮሱት ሚሳይሎች 9 የሚሆኑት ኢላማቸውን እንደመቱ ገልጸዋል ከሆኖም ግን የኢስራኤል አገዛዝ የደረሱትን ጉዳቶች በተመለከተ ያሉትን እውነታዎች እንዳይወጡ ሳንሱን ለማድረግ ሞክረዋል ብለዋል ይህ በእንድ ለ የመከላከያ ሚኒስትሩ ባለፈው ሳምንት በኢራን ግዛቶች በቴራን በኩዜስታን እና በኢልሃም የመካከለኛ ኢላማዎች ላይ የኢስራኤል መንግስት የፈጸመውን ጥቃት አንስተዋል ጥቃቱ በሀገሪቱ በሚሳይ ና የመከላከያ ስርዓት የማምረቻ ቦታ ላይ ምንም አይነት ከባድ ጉዳት ሳያደርስ ቀርተዋል ብለዋል በጥቃቱ ምክንያት የደረሰ ማንኛውም ጉዳት ተጠግኖዋል በማለት ገልጸዋል አገዛዙ በጥቃቱ አማካይነት የኢስላማዊ ሪፐብሊክን ጥቃትና የመከላከል ኃይል ለማቀዝቀዝ ጥረት አድርጎ የነበረ ቢሆንም ከግቦቹ መካከል አንዳቸውንም እንኳን ማሳካት ሳይችል ቀርቶዋል ብለዋል በተጨማሪም አንዳንድ ህግ አውጪዎች የዮርዳኖስንና የኢራቅ መንግስታትን የኢስራኤል መንግስት ጥቃቱን ለማድረስ የአየር ክላቸውን ተጠቅሟል ብለው ያቀረቡትን ክስ ማስተባብለው አለ ኢስራኤልኛውንም ሀገር አየር ክልል ተጠቅማ ጥቃት አልሰነዘረችም ብለዋል ኢስራኤል ጥቃቱን የሰነዘረችው በራሷ ያ አየር ውስጥ እንደሆነ ገልጻለች በኢስራኤል ጥቃት ወቅት የጥላት አውሮፕላኖች ተመተው እንዳልወደቁም ገልጸዋል አለ በካቢኔት ሳ ላይ ባደረጉት ንግግር በኢስራኤል ጥቃት ወቅት የጥላት አውሮፕላኖች ወደ ሀገሪቱ የአየር ክልል ዘልቀው ገብተዋል የሚለውን መረጃ ሙሉ በሙሉ ውሸት ሲሉ ገልጸውታል በተጨማሪም የኢሳ ጥቃት የእስላማ ሪፐብሊክን ኢራንን የአየር አቅም አዳክሟል የሚለውንም መረጃ እውነት አይደለም ብለዋል ጠላት የአየር መከላከያ ለማብላሸት ቢሞክርም ብዙም ስኬት አላገኘም በማለት ገልጸዋል ኢራን በሲሆናዊ አገዛዝ በኩል በሀግሪቱ ላይ የሚፈጸመው ማንኛውንም ጥቃት ይቅር እንደ ማትልም አስረግጠው ተናግረዋል የእስልምና ሪፐብሊክ በትክክለኛ ቦታና በትክክለኛ ጊዜ ለአገዛዙ ምላሽ ትሰጣለች ብለዋል ይህ በእንዲ እንዳለ ኢስራኤል አዲስ ወታደር ለመመልመል ፈተና እንደገጠማ ተገልጿዋል ሀገሪቱ ላለፉት አስራት ወራት ውስጥ ሶስት መቶ ሺ ጦሯን ጠርታለችም ተብሏል ተጠባባቂ የእስራኤል ወታዶች በጦርነቱ ምክንያት ኢኮኖሚያቸው እየደቀቀ ነው በሚል የሰላም ስምነት እንዲፈረም ጠይቀዋል ከአንድ ዓመት በፊት የፍልስጤሙ ሐማስ በኢስራኤል ላይ ያልጠበቀ ጥቃት መፈጸሙ ተከቶ የተጀመረው ጦርነት አድማሱን እያሰፋ ይገኛል በሊባኖስ ተጨማሪ የውጊያ ግንባር ለመክፈት አቅዳለች የተባለችው ኢስራኤል የወታደር እጥረት እንዳጋጥማትም አይፊፊ ዘግበዋል እንደ ዘገባ ከሆነ በኢስራኤል እድሜያቸው ከ18 ዓመት በላይ የሆኑ ዜጎች ብሔራዊ ጦሩን ተቀላቅለው የማገልገል ግዴታ አለባቸው ይህን ተከቶ ጦሩን እንዲቀላቅሉ ጥሪ የቀረበላቸው እስራኤላውያን በጦርነቱ ተስላይ የተባለ ሲሆን የመዋጋት ፍላጎታቸውም ቀንሷል ተብሏል ከአንድ ወር በፊት በተጀመረው የሊባስ ውጊያ ብቻ 3ሰባት ወታዶች የተገደሉ ሲሆን በጋዛ ለአንድ ዓመት ከቆየው ጋር ሲነጻጸር ጉዳቱ ከፍ ያለ እንደሆነ ተገልጿዋል የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መሰማት የነበረበት መረጃ በዚሁ ጥናቁ ተጠናቋል ተጨማሪ መረጃዎች በትሎ እንዲደርሳችሁ ሰብስክራይብ ማድረግ የደቡብ ምልክቱ በመጫን የትዮ ሚዲያ ቤሰቢኑ የቀረበው መረጃ ከወደዳችሁ ደግሞ በላይክ ሼር ድጋፋችሁን አሳዩ